ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት የአቮካዶና አልመንድ ክራከር አሰራር ነው። እስከ ዝግጅቴ መጨረሻ አብራችሁ እንድትቆዩ ጠይቃለሁ። የሚያስፈልጉን ነገሮች እነዚህ ናቸው። እናንተ እንደ ፍላጎታችሁ መጨመር መቀነስ ትችላላችሁ። 3 አቮካዶ ተጠቅሜያለሁ። 2 ነጭ ሽንኩርት ፍሬ፣ ሎሚ ግማሽ ሎሚ ነው የምጠቀመው፣ የዳቦ ዱቄት ለማያያዣ፣ ጨው እና 2 ኩባያ የአልመንድ ዱቄት። አሁን ወደ አሰራሩ እንሄዳለን። መቀላቀያ ሳህናችንን እንዲህ ካዘጋጀን በኋላ አቮካዶን እያንዳንዱን እየቆረጥን እዚህ ሳህናችን ውስጥ እናደርገዋለን። ሁሉንም እንደዚህ አድርገን ከጨረስን በኋላ የሚቀጥለው የምናደርገው በመዳጫ ወይንም ሹካ በመጠቀም እስኪልም ድረስ አቮካዶን እንድጠዋለን። በደንብ አድርገን ከዳጥን በኋላ ይሄንን እንደምታዩት እንደዚህ ነው የሚመስለው። ከዛ በመቀጠል ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርቱን 2 ፍሬ ነጭ ሽንኩርት ፈቅፍቀን እዚህ እንከታለን። ግማሽ የሎሚ ጭማቂ አለኝ። ግማሽ የሎሚ ጭማቂ ጨምራለሁ። ይሄም አቮካዶን አንዱ እንዳይጠቁር ይረዳዋል። ከዛ ግማሽ የሻይ ማንኪያ ጨው ያስፈልገናል። እሱን እንጨምራለን። ከዛ በኋላ ይሄንን የውህዳችንን ከጨመርነው ጋር አብረን እናዋህደዋለን፣ እናቀላቅለዋለን። እሱን ከጨረስን በኋላ በደንብ አቀላቅለን ከጨረስን በኋላ የአልመንድ ዱቄት 2 ኩባያ እንጨምራለን። ሁሉንም አንጨምረውም፣ የተወሰነ በኋላ ላይ ያቦካን ስናየው ከቀጠነ እንጨምርበታለን። እጄን ታጥቤያለሁ፣ ንጹህ ነው። በደንብ አድርጌ በእጄ ይሄንን አዋህደዋለሁ። የአልመንዱን ዱቄትና የአቮካዶን በደንብ አድርገን እናዋህደዋለን። እንደዛ አድርገን ከጨረስን በኋላ ስታዩት በደንብ አድርጎ ለማድቦልቦል እንዲሆናችሁ ይሆናል። እዚህ ጋር ስታዩት ይሄ እንደ ዳቦ ነገር እንደ ቂጣ ለመጋገር ይሆናችኋል። ከዚህ በኋላ ቅድም ያሳየኋችሁ የዳቦ ዱቄት አለ፣ እሱን እነሰንስበታለሁ እዚህ መክተፊያው ላይ። አንደኛ የአልመንድ ዱቄት መያያዝ በደንብ ብዙ ስለማይችል እንቁላል ወይ ምናምን ካልተጨመረበት እንዲያያዝ ይጠቅማል። ስንድጥም እዚህ መክተፊያው ላይ ስናድቦለቡለው እንዳይጣበቅ ይረዳናል። ከዛ ያያችሁ እንደ ሁኔታው የመጣበቅ ስሜት ካለው አሁንም የዛን የዳቦ ዱቄት እየነሰነሳችሁ ካድቦለቦላችሁ በኋላ በትንንሽ መጠን እንቆርጠዋለን፣ በኋላ ላይ ለማድቦልቦል እንዲመቸን ማለት ነው። ከዛ እንዳልኳችሁ ዱቄቱ እንዳይያዝ ስለሚረዳን ያድቦለቦላችሁ እያንዳንዱን ሁሉንም ቁርጥራጦች እንደዛ እያደረጋችሁ ታዘጋጃላችሁ። ከዛ አድቦልቡላችሁ ሁሉንም ከጨረሳችሁ በኋላ እያንዳንዱን በዚህ በምታዩት ሮለር የማድቦልበያ እንትን እየነሰነስን እያየን ጠፍጣፋ እንደ ቂጣ መልክ እንዲኖረው በደንብ አድርገን እናደርግበታለን። ተራ በተራ እያያችሁ ሁሉንም እንደ እንትኑ ላይ እንዳይጣበቅባችሁ፣ ሮለራችሁ ላይ እንዳይጣበቅባችሁ እንደሱ ታደርጋላችሁ። ከፊት ለፊትም እንደገና ከጀርባ በኩልም እያያችሁ ሰርክል አይነት ቅርጽ እንዲኖረው ነው የሚያስፈልገው። ከዛ ይህንን ይመስላል፣ የምታዩትን ነው የሚመስለው። እንደዚህ አድርገን ከጨረስን በኋላ ኩኪ ከተር ወይንም ቅርጽ ማውጫ ብርጭቆ ሊሆን ይችላል፣ የሆነ ቅርጽ የምትፈልጉትን ቅርጽ ማውጫ እንደዚህ እያደረጋችሁ ቅርጽ ማውጣት ትችላላችሁ። እና እንደሱ እያደረጋችሁ የተለያየ ለልጆች ከሆነ የሚወዱትን ቅርጽ እንዲበሉም ያግዛቸዋል። እንደዚህ እንደምታዩት የተለያየ ቅርጽ እያወጣን መመገብ እንችላለን። በጣም ነው የሚያምረው ከለሩ ራሱ። አቮካዶና አልመንድ ብቻ ነው እንዳያችሁት። ጤናችን የሚስማማ ክራከር ነው። ለልጆች ከፈለጋችሁ ምናልባት የተወሰነ ስኳር መጨመር ትችላላችሁ፣ ግን ለአዋቂዎች በዚህ አይነት መልኩ ብትመገቡ በጣም ጥሩ ነው። መጥበሻችንን እንደዚህ ካሞቅን በኋላ እያንዳንዱን ክራከር ላይ እናደርጋለን። ይሄንን ይመስላል።
ከዛ እያንዳንዱ ሳይድ የሚፈጅብን ከ2 እስከ 3 ደቂቃ ነው። በአንዱ ሳይድ እንደዛ በሌላው ሳይድ አድርገን ይሄው እንደምታዩት አሁን ደርሷል። ይሄንን እንገለብጣለን ሳናችን ላይ። ከስር ፔፐር ታውል አድርጌያለሁ እንዳያረጥበው። መቀዝቀዝ ይገባዋል ከመመገባችን በፊት። አሁን ይሄንን ሁሉንም አድርገን ስንጨርስ ይሄንን ነው የሚመስለው። በጣም ነው የሚያምረው። አሁን ደግሞ በሳህን ላይ አቅርቤ ያሳያችኋለሁ። የሰራነው ምግብ ይሄን ይመስላል። በጣም ቆንጆ ነው፣ ያምራል። በሌላ ማባያ አብራችሁ አድርጋችሁ እንደዚህ በቲማቲም ሰላጣ ደባልቃችሁ ብትበሉት ጣዕሙን የበለጠ ቆንጆ ያደርግላችኋል። ይህንን ምግብ ሰርታችሁ እንድትመገቡ በአክብሮት ጋብዛችኋለሁ። እስካሁን ስለተከታተላችሁኝ በጣም አድርጌ ነው የማመሰግናችሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በአክብሮት ጠይቃለሁ። የደውል ምልክቷን ተጫኗት። አዳዲስ ቪዲዮዎችን ስንሰራ በቶሎ ወደ እናንተ ይደርሳችኋል። የቻናላችን ቤተሰቦች ለሆናችሁ ደግሞ ለምትሰጡኝ ኮሜንት እና ድጋፍ እጅግ አድርጌ ነው የማመሰግነው። በሌላ ዝግጅት እንደገና እስክንገናኝ ሰላምና ጤና ተመኘው። መልካም ጊዜ